የዳንኤል አጽናኝ የባሕራን ተስፋ ሚካኤል ቅረበ ልጅህ እንዳልጠፋ ጠላቴን ከእግሬ ስር ጣልልኝ ከፊቴ አደራ ጠብቀኝ ሁነኝ ረዳቴ የዳንኤል አጽናኝ የባሕራን ተስፋ ሚካኤል ቅረበ ልጅህ እንዳልጠፋ ጠላቴን ከእግሬ ስር ጣልልኝ ከፊቴ አደራ ጠብቀኝ ሁነኝ ረዳቴ የጠላቶች ምርክ ለመልካም ሴም በጥበቃ አድራ ትኖርልኝ ከኔ ጋራ ያለው እጅጉን ይበልጣል አይኖቼ ተከፍተው ዙሪያዬን አይተዋል የዳንኤል አጽናኝ የባሕራን ተስፋ ሚካኤል ቅረበ ልጅህ እንዳልጠፋ ጠላቴን ከእግሬ ስር ጣልልኝ ከፊቴ አደራ ጠብቀኝ ሁነኝ ረዳቴ አመፀኞች ሁሉ ቅጽሬን አይድፈሩ ኃይልህን ተረድተው አንተን እንዲያከብሩ የደጅ መቃኑ ምልክቱ አንተነ ሰላም የምትሰጠኝ ከኔ ጋራ ሆነ የዳንኤል አጽናኝ የባሕራን ተስፋ ሚካኤል ቅረበ ልጅህ እንዳልጠፋ ጠላቴን ከእግሬ ስር ጣልልኝ ከፊቴ አደራ ጠብቀኝ ሁነኝ ረዳቴ የያዕቆብ ጠባቂ የነገደ እስራኤል ዙሪያዬ የሰፈር አንተ ነህ ኢያሱን ያጽናና የረዳው መና እኔንም ተራዳኝ አይዞሽ ልጄ እያል የዳንኤል አጽናኝ የባሕራን ተስፋ ሚካኤል ቅረበኝ ልጅህ እንዳልጠፋ ጠላቴን ከእግሬ ስር ጣልልኝ ከፊቴ አደራ ጠብቀኝ ሁነኝ ረዳቴ የሞቴንም ጦማር ቀይረበይበ ድንቅ ስራ በኔ ተገልጧል በእውነት ሮሮ ሚካኤል ዘውትሮ አስበኝ አማልደኝ ከአምላክ ለመንግሥቱ እንዲለኝ የዳንኤል አጽናኝ የባሕራን ተስፋ ሚካኤል ቅረበኝ ልጅህ እንዳልጠፋ ጠላቴን ከእግሬ ስር ጣልልኝ ከፊቴ አደራ ጠብቀኝ ሁነኝ ረዳቴ የዳንኤል አጽናኝ የባሕራን ተስፋ ሚካኤል ቅረበ
ሚካኤል በቀር የሚያዝናናኝ የለም ረዳት የሱ ነው በመከራዬ ቀን ሰላም ከኔ ርቆ ሚካኤል በቀር ጭንቀት አስጠብቦኝ በዙሪያዬ ከቦኝ ዛሬ ግን አጽናኝ ሚካኤል በቀር ሚካኤል ደረሰ ጥላት ያፈረልኝ ሚካኤል የዳዊት ረዳት ከጎልያድ ያዳነ ሳዊ ብርታት ኃይልንም የሰጠ ሚካኤል የዳዊት ረዳት ከጎልያድ ያዳነ ሚካኤል ሳዊ ብርታት ኃይልንም የሰጠ ሚካኤል በቀር የሚያጽናናኝ ረዳት የሱ በመከራ ዳኑ ገሮ ሚካኤል በቀር ዘክሩ ለዘከሮ ስሙን ለጠሩ አጋንንት አይገርቦ ሚካኤል በቀር ሰዶ ባለበት ድርሳኑ ይደግሞ በረከት ይገኛል ሚካኤል በቀር በእርሱ ሚማጸኖ መስቀል ይዞ የሚጠብቀኝ ሚካኤል ከአንበሶች መንጋጋ የሚታደገኝ ሚካኤል በትረ መስቀል ይዞ የሚጠብቀኝ ሚካኤል ከአንበሶች መንጋጋ የሚታደገኝ እስራኤልን ያዳነ ሚካኤል ዛሬም በአዲስ ኪዳን ሆኖ የገነነ ሚካኤል በበላም እርግማን እስራኤልን ያዳነ ሚካኤል ዛሬም በአዲስ ኪዳን ሆኖ የገነነ ገራይከ ሚካኤል በቀር
ከጻንነቴ በመቆጥቆት እጄ ተከልከኝ በሃይማኖት መልካም እንዲሰራ በሕይወቴ ጽድቅን አስተምረ ሚካኤል አባቴ አንተ ነው ሚካኤል አለፍከኝ ለዋታን ፍያግሬን ተበክ ቀደም በመንገድ ከቶከኝ አዝራክ አንተ ነው ሚካኤል ኦሜላከ ለኡል ባህራኔ ልጅነህ ዘወት ተበከ እናን ከሰማይ ታወርዳለ ለአጥማቴን ትቆርጣለ ስለብላቴና ተጨንቀሃል ነፍሴን ከጌታዬ አስታርቀሃል አንተ ነው ሚካኤል ባህር ላይ ብገኝ ተንሳፍፌ ሰይፌን ብወጣ አሸንፌ የመለከቴ በዘመኔ ቅዱስ ሚካኤል የሕይወቴ ከኔ አንተ ነው ሚካኤል ኦሜላከ ለኡል ባህራኔ ልጅነህ ያ ምራክ ከመድረኒ ሸፈና ተዳኒ
Thank you.
የተወደድክና በልባችን ይታተምከ አባታችን ሆይ የምስጋናን ስንኝ የዝማሬን ዜማና ጸጋ በውስጣችን አኖር እኛም ልጆች የሰጠህንን መክሊት እንድናተርፍበት ዕውቀትና ጥበብ ሆንከን እነሆ የሁላችንንም ጸጋ ገጣጠምነው ያማረ ዝማሬ ሆነልን ክብርና ምስጋና ላንተ ይሁን ለዘላለሙ አሜን አሜን ፋስን ቆርጥ እንድንጸና ቅዱስ ሚካኤል ድረስቱሉና ተስፋስን ቆርጥ እንድንጸና ቅዱስ ሚካኤል ድረስቱሉና ድረስልን ፈጥነ ድረስልን ድረስልን ፈጥነ ሚካኤል ሲረዳኝ
አይቻለውና እኔ ኔ ታደግኝ ድረስ ምስጋና ተስፋስን ቆርጥ እንድንዘና ቅዱስ ሚካኤል ድረስ ቶሎና ተስፋስን ቆርጥ እንድንዘና ቅዱስ ሚካኤል ድረስ ቶሎና ድረስ እንድንፈጥረ ድረስ እንድንገ ድረስ እንድንፈጥረ ድረስ እንድንገ
ከሰዊያው አጠገብ ቆሟልና ወዳጄ ሴራውን አፈራርሶ ተተሏል አሳዳጄ ከመሰዊያው አጠገብ ቆሟልና ወዳጄ ሴራውን አፈራርሶ ተተሏል አሳዳጄ ስሙ ታትሟል አዶናይ በክንፎቹ ላይ ስሙ ታትሟል አዶናይ በክንፎቹ ላይ ሊረዳይ መጣ ሚካኤል በሰይፉ ከሳሽ የሚጥል ሊረዳይ መጣ ሚካኤል በሰይፉ ከሳሽ የሚጥል የአሦር ሰራዊት የተቋቋመ ተስፋዬን ይገነባ ጭንቅን እያከሰመ ድርሳኑ ባንገቴ ላይ በልቤ ተጠቅስሞ በሞገስ ወጥቻለው ዘንድሮ ላይ እግሬ ቆሞ ድርሳኑ ባንገቴ ላይ በልቤ ተጠቅስሞ በሞገስ ወጥቻለው ዘንድሮ ላይ እግሬ ቆሞ ለመላእክት በቅድመ ፈጣሪ አማልደን በእውነት ዘንዶን አርቀው ዛሬም እንደትንት ኃይልም ተሰጥቷል ከፍቅር አባት ሰማያዊ ነው ከመላእክት በቅድመ ፈጣሪ አማልደን በእውነት ከመላእክት በቅድመ ፈጣሪ አማልደን በእውነት ዘንዶን አርቀው ዛሬም እንደትንት ኃይልም ተሰጥቷል ከፍቅር አባት ሰማያዊ ነው ከመላእክት በቅድመ ፈጣሪ አማልደን በእውነት በመስቀል ተሰቅሎ ኢየሱስ ክርስቶስ ስለሰበሰበን መንግስቱን ለመውረስ ቅዱስ ሚካኤል የኛ ጠባቂያችን ሁልጊዜ እንዲበራ የሕይወት ተስፋችን በተሰጠ ስልጣን ቁም መካከላችን ሰማያዊ ነው ጸሎትን አሳረግ በመስገድ በብርክ
መልካም ታንጋር ወርድ ማጠኛ ለፈጣሪ አሳስብ በመቆም ስለኛ መንግስቱ ለመውረስ እንዳንሆን መናኛ ሆነ ተበቃ ያቆብን መራ ጠንትኑ ብሉይ ድነሽ ወቻገር ጠላታችን ላይ በክርስቶስ መንገስ ክብርን እንድናይ ካይናቸው ከኛ ጋራ ትጓዝ በመዳን ጉዟችን እጅግ እንዲበዛ የወንጌል ፍሬያችን የክርስቶስ መንግስት እንዲሆን ግባችን
Oh,
የሰባው ዘመን ቁጣ በመልጃው ተሰረዘ ስደታችን አብቃ ይዞን ስለተጓዘ የተመዘዘ ስልኩ ከጆቹ ሳይቃጣ በትህትና ቃሉ ዲያብሎ ሳይሉ ሚካኤል ክብሩ ከመላእክት ወገን እኔን ረዳኝ ዘንድ ተልኳል ሚካኤል ሊያድነኝ ከወጥመድ ባ
ደመና ምትማ አልክ ልጆች የመወደድ ግርማ ሰምቶ ጉዞዬ ሳይከፋ ሳይጠፋ መውጫዬ ነደሳት ሚካኤል ሁነኝ ከደላዬ ሰበኩ
በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ብሎ ክርስቶስ ከመወለዱ በፊት ኢሳይያስ ተናግሮ ነበር። ወገኖቼ በዚያን ሰዓት ብዙ የማያምኑ ነበሩ። እንዴት ድንግል በድንግልና ትወልዳለች? ደግሞ ብዙዎችም የሚቀበሉ ነበሩ። ዛሬ ዓለማችን ጉራይ ማሊናታው ነገር ግን እግዚአብሔርን መከተል የአባቶቻችን የነቢያትን ትንቢት መስማት የሐዋርያትን ስብከት መቀበል ያስፈልገናል። አዎ ነቢያት ንጹሐን ስለሆኑ ልባችንን እናንጻ ወገኖች። ልባችንን ከቂም ከበቀል ከክፋት ከልዩነት አንጽተን ስንጾም እግዚአብሔርን እናየዋለን። እግዚአብሔር ይሰማናል። እግዚአብሔር የተሰማን ደግሞ በስጋም በነፍስም በረከትን እናገኛለን። ቅድም እንደተናገርኩት ከዓለም ምንም አላገኘንም። ዓለም በተለያየ ነገር እየሸፈነን እያከበረችብን ነው። በኑሮ ውድነቱ፣ በእርስ በርስ ጥላቻው፣ በበሽታው፣ በተለያየ ነገር፣ በድርቅ፣ በቸነፈር እየጎዳችን ነው። እግዚአብሔር ዓለምን ምንም ብንወዳ እርሷ ግን ወዳጅ አትሆንንም። ዓለም ታማስን ለዛፍ ቀራ። ዓለም የምታጠቃው ዓለም የምታጠፋው አርማ የሚወዳትን የሚከተላትን ነው ይላል። ታዲያ የእሷን ተንኮል የሚያውቅ ጥበኛ ማን ነው? የዓለምን ጥበብ፣ የዓለምን ተንኮለኛነት፣ የዓለምን ከንቱነት ብንረዳ ያስፈልጋል። የእግዚአብሔርን መሐሪነት፣ የቅዱሳንን አማራጅነት፣ የመላእክትን ተራዳይነት፣ የጻድቃን፣ የሰማዕታት፣ የደጋፎች መነኮሳትን ተራዳይነት በልቦናችን እያሰብ የእግዚአብሔር የመድኃኔዓለምን ቸርነት ስለ ፍጥረቱ ሁሉ በቸርነቱ ሁሉን ማዳን የሚችል አምላክ እነሆ የእኛን ስጋ ለብሶ መከራን እየተቀበለ በስጋ የተገለጠ አምላክ ለእኛ ሲል ለእኛ ድህነት ሲል ሰው መሆኑን እያሰብን ብንጾም ብንጸልይ ያስፈልጋል። እግዚአብሔር አምላካችን ጥበቡን ማስተዋሉን ያድለን። በሕዝባችን በምድራችን ሁሉ በረከትን፣ ሰላምን፣ መግባባትን ያድለን። ስለ እኛ ሰው የሆነልን እኛ ክርስቶስን እንሰብካለን። በምንተኛበት ጊዜ እግዚአብሔር ሰላም አሳድረን፣ ለተግባር ለስጋችን በምንወጣበት ጊዜ ሰላማውን ሰላም መልሰን፣ እግዚአብሔር አምላክ ለንስሐ አብቃን። እድሜ ዘመኔን ሁሉ የምትሰጠኝን ዘመን መጨረሻውን ለንስሐና ለአንተ ወደ አንተ ተመልሼ ቅዱስ ስጋህንና ክቡር ደምን ተቀብዬ ከአርቃን ከአባቶቻችን ማህበር ጀምረን እያልን ለትነት እግዚአብሔር ልንማጸን ያስፈልጋል። የዓለምን ከንቱነትና የእግዚአብሔርን ቸርነት ለይተን ልናውቅ ያስፈልጋል። የአባቶቻችን አምላክ ያስተማረን የገሰጸን ስሙ የተከበረ የተመሰገነ ይሁን። አንድ መዝሙር ዘምርና ቅዱስ ያሬድ የዘመረው ዝማሬ አለ። እርሱን አብረን እንዘምርና ጉባኤያችንን ትምህርታችንን እናጠቃልላለን። መስቀል ብርሃን Let's go.
ስለኛ ፍቅር እኛን ለማዳን መስቀሉ ብርሃን ነው ሰላምን የሚሰጠው መድኃኔዓለም ነው በእምናምነው ሁሉ መስቀል ሰላማችን ነው ክርስቶስን ስንሰብክ መስቀሉንም ልናስተውል ያስፈልጋል በአይነ ህሊና ወደ ቀራንዮ ተራራ ህሊናችንን ከፍ አድርገን ክርስቶስ ለኛ ሲል ረዩን ወቄ ስለናንተ ፍቅር ስለኛ ፍቅር የተሰቀለውን ክርስቶስን ተመልከቱት ብሎ ቅዱስ ጳውሎስ እኛ የተሰቀለውን ክርስቶስን እንሰብካለን ነቢያት የሰበኩት እኮ ስለኛ ፍቅር የሚሰቀለውን ክርስቶስን ነው እንግዲህ ቅዱስ ጳውሎስ የሰጠን ክቡር ደሙን የሰጠን እስከ ሞት ድረስ ስለኛ የወደደን የታገሰን በእኛ ቁስል በእሱ ቁስልኛ የተፈወስንበት የእኛን በደል አበሳ ሁሉ ተሸክሞ እኛ ልጆቹ ወደ ቀደመ ርስታችን እንድንመለስ እስከ ሞት ድረስ የሞተልን የወደደን እግዚአብሔርን ልናስበው በቀራንዮ መሰቀሉን አባቶቻችን ጻድቃን ሰማዕታት በገዳም ሲጸልዩ መጠሪያቸውን ይዘው ክርስቶስ እንደተሰቀለ በፊታቸው አድርጎ ይመለከቱታል እኛን እግዚአብሔር ስለኛ መሞቱን ስለኛ ፍቅር እያል ስንጸልይ አባታችን ወይ ስንል ስለኛ መሰቀሉን እያሰብን ብንጸልይ ያስፈልጋል ለአባቶቻችንን ያስተማሩን መምህራን በዚህ ሁኔታ ነው እግዚአብሔር የተማርነውን በልቦናችን ያሳድርብን አሜን ያለም ከንቱነት ያው ዓለም እንግዲህ ከዚህ ስንወጣ ከልቦናችን የተማርነው ታጠፋብናለች አሁንም እንደው አንዳንዶቻችሁ አመዙብን እኮ እንደው እንግዲህ ከጀመሩ አይጨርሱም ስጋ እንደዚህ ነው ሰይጣን ይገባና አዎ ቶሎ እንድንቸኩል ደግሞ እኮ ሄደን የምንፈልገው ነገር ሁሉ ላይሳካ ይችላል እንደ እግዚአብሔር ፈቃድ ከሄድን ጸልየን ለምነን ስንነሳ ስንተኛ ስንነሳ ስንጀምርም ስንጨርስም እግዚአብሔርን እናመሰግን ያስፈልጋል በዚያ በዘሪው ምሳሌ እንደተመሰለው በሾህ መካከል አረፈ ይላል ዘሪው ሲዘራ ነገር ግን በቀለ ዘሩ በቀለ እየሰማችሁ ነው ከቃሉ ጋር ናችሁ ነው ቤታችሁ ሄዳችኋል ቤታችሁ ሳትሄዱ አጠሩን በሐሳብ አሁን ቤት ይደርሳል ይዟችሁ ሁላችንም እንሄዳለን ያው መቼም
ለአገልግሎት ካልሆነ እዚያ እናድርም አዎ ትደርሳላችሁ ታዲያ ዘሪው ሲዘራ አንዱ በመንገድ ላይ አረፈ አንዱ ደግሞ በጭንጫ መሬት ላይ እንደዚህ በሲሚንቶ ላይ ወደቀ አንዱ ደግሞ በሾው መካከል በቁጥቋጦ ውስጥ አረፈ አራተኛው በመልካም መሬት ላይ አረፈ ጥቅም የሰጠው በየትኛው አራተኛው መልካም መሬት ላይ የለሰለሰ መሬት ላይ እኛም ልቦናችን የለሰለሰ ልቦና በቂም በበቀል ከቂም ከበቀል የጸዳ ቂም በቀል እሾህ ነው ቁጥቋጦ ነው ድንጋይ ነው አለት ነው ከቂም ከበቀል ከክፋት ከምቀኝነት የጸዳ በንስሐ የለሰለሰ ልቦና ከሆነ የተማርነው ትምህርት ሁሉ ውጤታማ ይሆናል ወደ ስራ ይተረጎማል ግን እንደው ለም ሰርመተን እንደው ቸኩለን ተሳልመን ይሄን ለማለፍ ሆነ ግን በፈው በዚያ በጭንጫው ላይ ወፎች መጥተው ለቀሙት ይላል ወፍ የተባለ አዎ ዲያብሎስ ነው ሰይጣን ነው ወፍ ከልቦናችን ያለው ተግባራዊ እንዳናደርገው ይለቅመዋል በጭንጫ ላይ ደግሞ ያለው በቀለ ወዲያው ደረቀ መሰረት የለውም ክርስትናችን መሰረት ይኖረው ይገባል በ እሾህ መካከል የተባለው ደግሞ ዓለማዊነት ችኮላ ቅንጡነት ጥንቶት ባለማዊነት የተያዙ ሰዎች ዓለምንና ወይስ እግዚአብሔርን እንከተል ዓለም ያስቸግረቻቸው ዓለምን የሚከተሉ ለስጋቸው ያደሩ ፈጽሞ ከነፍሳቸው ይልቅ ስጋቸውን የመሰሉ ናቸው ይላል ስለዚህ ዓለማዊነት ሲበዛ ደግሞ ከእግዚአብሔር ስልጣኔ ሀብተ ምድራዊ ይህ ከእግዚአብሔር ፈቃድ ውጪ የሆነ ስልጣኔ ሲበዛ በዚያ በእሾህ ላይ እንዳረፈው እሾሁ አዎ ፍሬ እንዳያፈራ እንዳያብቅ እሾሁ አንቆ ያዘው እግዚአብሔርን ፈጽመን እንዳንከተል ዓለማዊነት ያዘን ስለዚህ ዓለምንም ስጋችንም ነፍሳችንንም አመጣጥነን መያዝ ያስፈልጋል ለነፍሳችን የሚሆነው ቃል እግዚአብሔር መማር አለብን ለተሰንበት ሲሆን የእግዚአብሔር ያስራት ቀኑ ነው ለተሰንበት